አዲሱ ጠቅላይ ሚኒስትራችን አሁን መባል ያለበትን ሁሉ ነግረውን ወደ ስራ እየገቡ ይመስላል። የስራቸውን መጀመሪያ ካቢኔያቸውን መርጠው ማጸደቅ ነበር። ይህንንም አድርገዋል። ከዚህ በፊት ከአዲሱ ጠቅላይ ሚኒስትር ይጠበቃል ብለን የምናስበውን ነገር ተነጋግረናል። መርጠውም አሸጋሽገውም ካሰየሟቸው የካቢኔ አባሎቻቸውም ያንኑ እንጠብቃለን። ቀደም ሲል የነበረው ካቢኔ ያለማውንም ያጠፋውንም አብረው የሰሩ ልምድ ያላቸው የቀድሞ የካቢኔ አባላት አብረው አሉና ልምዳቸውን ያካፍሏቸዋል ብለን እናምናለን። ባለፉት ዘመናት ሚኒስትሮቻችን ለባለ ጉዳዮች ቀርቶ ለገዛ ሰራተኞቻቸውም ሩቅ ነበሩ። ሳምንቱን ሙሉ በካቢኔ፣ በቦርድ፣ በልዩ ልዩ አገር አቀፍ ኮሚቴዎችና ከጥቂት መምሪያ ኃላፊዎቻቸው ጋር በሚያደርጉት ስብሰባ ተይዘዋል ወይም ደግሞ ለሥራ ጉብኝት ከሀገር ውጭ ሄደዋል። አብዛኛውን ጊዜ የመስሪያ ቤት ሰራተኞቻቸውን በከፊል የሚያገኟቸው እንኳ ግንቦት 20 ብሔር ብሔረሰቦች ወይም ሌላ በዓል በመስሪያ ቤታቸው ታስቦ ሲውል ኬክ ለመቁረስና ሻማ ለመለኮስ ብቅ ሲሉ ነው። በመስሪያ ቤታቸው በኩል ወይም ውስጥ የተፈጸመ አደጋም ሆነ ለየት ያለ ጉዳይ ኖሮ ጋዜጠኛ ደውሎ ሲጠይቃቸው ብዙውን ጊዜ ስልክ አያነሱም። በአጋጣሚ ከተገኙ ግን እስካሁን የደረሰኝ ወይም የሰማሁት ነገር የለም ብለው ሲመልሱ አያፍሩም አይፈሩም ነበር። እንዴት የመስሪያ ቤቴን ጉዳይ እኔ ሳልሰማው እናንተ የሚል ቁጭት የለባቸውም ነበር። አዲሶቹ የካቢኔ አባላት ለመስሪያ ቤት ሰራተኞቻቸው ብቻ ሳይሆን ለባለ ጉዳዮቻቸውም ቢሮአቸውም ጆሮአቸውም ክፍት ይሆናል ብለን እናስባለን። ቀደም ባለው ጊዜ የነበሩ ሚኒስትሮች እድል ገጥሟቸው ሰራተኛ ሰብስበው በሰራተኛ ለየት ያለ አዲስ ሐሳብ ሲቀርብላቸው ባይቀበሉት እንኳን በበጎ አይን አይመለከቱትም። ትችትና ነቀፌታማ ሌላ ጉዳይ ነው። ለየት ያለ ሐሳብ ወይም ነቀፌታ አንድም ከትምክህት አንድም ከጠባብነት ተፈርጆ የሚወገዝበት ጊዜ ነበር። አንድ ባለሙያ ይበጃል ያለውን ሐሳብ ሲናገር ኃላፊዎቻችን ወይም እነሱ ስር ስር የሚሉ አንጋቾቻቸው እንደ ተርብ ነድፈው ዝም ሲያሰኙና ውጉዝ ሲያደርጉ አይተን እናቃለን። ሚኒስትሮቻችን ሲሰየሙ ለገዢው ፓርቲ ባላቸው ታማኝነት መሆኑ ባይካድም ከተሾሙ በኋላ የአንድ ፓርቲ ብቻ ሳይሆን የሁሉም ኢትዮጵያዊ ሚኒስትር መሆናቸውን ይረሱታል። የመንግስቱን ስራ ሁሉ የፓርቲ ስራ ያደርጉታል። በተሰጣቸው የመንግስት በጀት የፓርቲ ግዴታ ይወጡበታል። ይህ አካሄድ አይደለም ለሚመሩት መንግስት የሾማቸውንም ፓርቲ እጀ ሰባራ የሚያደርግ ነው። የተሾሙት ሁሉንም ባለሙያና ሰራተኛ እንደ ተመደበበት ዘርፍ ሊያሰሩና ሊመሩ እንዲሁም ሁሉንም ዜጋ ያላድሎ ሊያገለግሉ መሆኑን ሲረሱት አስተውለናል። ለፓርቲ የማድላት ሥራ እስከ ጎጥና ቀበሌ ብሎም ቤተሰብ ድረስ እየጠበበ ይመጣል። የመንግሥት ኃላፊነት የተሰጣቸው ለሕዝብ አገልጋይነት እንጂ ለአንድ ፓርቲ ወይም ጎጥ እንደ ራሴነት አለመሆኑን አዲሶቹ መቼም አይረሱትም ብለን ተስፋ እናደርጋለን። በአንድ ወቅት በኢህአዲግ ዘመን በነበረ አንድ ካቢኔ ውስጥ የነበሩ አንድ ሚኒስትር ከቢሮ እየወጡ ግልጋሎት የሚጠብቁ ባለ ጉዳዮችን ምን ፈልገ መጣህ እያሉ እየጠየቁ ተገቢውን ሰራተኛ ጠርተው ለምን ታስጠብቃቸዋለህ እያሉ እየገሰጹ ሚኒስትር መስሪያ ቤታቸውን ባለ ጉዳይ ቆሙ የማይታይበት አድርገውት እንደነበረ ገድላቸው ሲወራ ሰምተን ነበር። አሁን የት ሆነው ይሆን? ከሳቸውም ጋር ሆነ ከሳቸው በኋላ ደግሞ ባለ ጉዳይ ተኮልኩሎ በማላቸው ታጅበው አገልግሎት የተጠማ ሕዝብ አይን እየሸኛቸው ሲገቡ የሚረኩ ክቡር ሚኒስትሮችም ተመልክተናል። አሁን ግን ይህ ጉዳይ ቀይ መስመር ተሰምሮበታል ተብሏል። ተግባራዊ ይሆናል ብለን ተስፋ እናደርጋለን። ባለፈው ጊዜ ከታዘብናቸው ጉዳዮች መሃል ሚኒስትሮቻችን ከተሾሙ በኋላ ሁሉን አወቅ መሆናቸው ነው።
ቢሆኑ ጥሩ ነው። ነገር ግን እድሜ ልኩን ህግ ሲያጠናና ህግ አካባቢ ሲሰራ የነበረ ምሁር ልክ የስፖርት ሚኒስትር ሲሆን የስፖርት ሊግ አይሆንም። መማር ግን ይቻላል። ባለሙያዎችን በማሰባሰብ ከነሱ ሐሳብ በመሰብሰብ ሰርተው ሊያሰሩ ሲችሉ የነቃሁ የበቃሁ ነኝ በሚል ልማት እየመሰላቸው ሲያጠፉ ይስተዋል ነበር። ወይም ደግሞ ለበታቾቻቸው እጅ ላለመስጠት አለቆቻቸውን አግኝተው እስኪያማክሩ ድረስ ነገሮችን በቆይ ነገ ያከርሟቸውና ነገም የራሱን ችግር ይዞ ስለሚመጣ ስራዎች በወቅቱ ሳይፈጸሙ እየቀሩ ለብሶትና ቆይቶም ለአመጽ ሲያነሳሱ አይተናል። ኃላፊነትን አልችልም ብሎ አለመቀበል መልካም ነገር ነው። ከተቀበሉ በኋላ በሙያው የበቁ ሰዎች አሉ። እነሱን እያማከሩ መስራትና ማሰራት ወይም ዛሬ በርክተው የሚታዩ ዩኒቨርሲቲዎቻችንን እያስጠኑ አዳዲስ ነገሮችንም መተግበር ይቻል ነበር። ይቻላልም። አዲሶቹ ሚኒስትሮቻችን እነሱ መስሪያ ቤት ጉዳይ አይውልም አያድርም የሚባልላቸው እንዲሆኑ እንመኛለን። አዲሶቹ ሚኒስትሮቻችን አዳዲስ የቢሮ ፈርኒቸር ይለወጥልን፣ አዳዲስ መኪናዎች ይገዙልን ሳይሉ አዳዲስ የአሰራር ስርዓት አስፋፍተው ያኮሩናል፣ ከነሱ ምቾት በፊት ለእኛ ለተገልጋዮቻቸው ይመቹናል ብለን እናስባለን። ከሁሉም በላይ ደግሞ ቀይ መስመር የተሰመረበትን ሙስናን ከጫንቃችን ላይ ይገላግሉናል ብለን ጉዳዮቻችንን ይገሉልናል እንጂ በብሶት አይገሉንም፣ ያፈጻጸም እንጂ የፖሊሲ ችግር የለብንም ሳይሉ ፖሊሲውንም አፈጻጸሙንም ያርሙልናል ብለን ተስፋ እናደርጋለን። እኛ ኢትዮጵያውያን ላለፉት ጥቂት ዓመታት በውከትና በግርግር በአመጽና በፍላጻ ስንታመስ ነበር። እርስ በርሳችን መተማመን ተስኖን መንግስትም በእኛ ላይ እኛም በመንግስታችን ላይ እምነት አጥተን በስጋት ቆይተናል። እንዋውን ኢትዮጵያን አፋችንን ሞልተን ኢትዮጵያ ብለን መጥራት ጀምረናል። ልዩነቶቻችንን ሳንረሳና ሳንክድ ዳር እስከ ዳር መረጋጋት ሰፍኖ ሁላችንም አዲስ ተስፋ አርግዘናል። ይህ ተስፋችን ግን መምከን የለበትም። ችግራችንን ብሶታችንን አዲሶቹ መሪዎቻችን ከእኛ ጋር በማበር ይፈቱልናል ብለን ተስፋ ማድረግ ብቻ ሳይሆን እኛም ልንተባበራቸው ይገባል። የሃይማኖት፣ የቋንቋ፣ የአስተሳሰብ ልዩነቶችን ሰበብ በማድረግና ውሃ ቀጠነ ምክንያቶችን በማጮህ የተፈጠረው መግባባት እንዲደፈርስ የሚያደርጉትን መጠበቅ ይገባል። ስለ ብሔር ብሔረሰብ ማንነት እንጂ እስካሁን ስለ ሀገር፣ ስለ ኢትዮጵያ፣ ስለ አንድነት፣ ስለ ሉዓላዊነት ብዙ አለመባሉን እንደ ጥሩ ልምድ በመቁጠር ሰሞኑን ኢትዮጵያ ኢትዮጵያ መባሉ ስለ ኢትዮጵያና ሕዝቦቿ ብዙ መነገሩ ያበሳጫቸው ሰዎች አሉ። እንደውም ስለ ኢትዮጵያ ብዙ ሲነገር እንደሚፈሩ ሳያፍሩ የተናገሩትን ሰዎች ሰምተናል። እነዚህ አይነት ፍጡራን እጅግ በጣም ጠባብ ስለሆነ ማንነት ሲነገር ሳይፈሩ አሁን ስለ ትልቅና የተለያዩ ሕዝቦችን ስለሚያስተሳስር አንድነት ወይም ኢትዮጵያዊነት ሲወራ ማፈራቸው እኛ ኢትዮጵያውያንን ባስፈራራንም ልንጠነቀቅበት የሚገባ ማንቂያ ደውል ነው። ድሮ ድሮ መሪዎቻችንን እንግሊዝኛ ባለመቻላቸው እናማቸው ነበር። አሁን ደግሞ ለምን ሌላ ተጨማሪ ሀገርኛ ቋንቋ ይናገራሉ የሚል ድምፅ እየተሰማ ነው። እንደው የመንግሥት ባለሥልጣን ሳይ ተቃዋም ተቃዋም ይለኛል ካልሆነ በስተቀር መሪዎቻችን የሁላችንን ብሔረሰቦች ቋንቋ ቢናገሩ ምን አለበት? እንደውም መቅናት ነው የሚገባን። ተፎካካሪ ድርጅቶች ይህን የሽግግር ጊዜ ለገዛ ህዳሴያቸው ሊጠቀሙበት ግድ ይላል። ተቃውሞ ማሰማት ባለባቸው ነገሮች ሁሉ የተቃውሞ ድምፃቸውን አያሰሙ አይደለም፣ ማሰማት አለባቸው። ይሁንና ግን ጥቃቅን ስህተቶችና መደነቃቀፎችን እያጓኑ ሽግግሩ እንዲፎርሽ ከማድረግ ይልቅ ይህችን ሁለት ዓመት እንደ ገዢው ፓርቲ ታድሰው ቢቻል ሹምሽር ካስፈለገም አድርገው ለሚቀጥለው ምርጫ ተቀድሰው ጥሩ አማራጭ ሆነው እንዲቀርቡ እንፈልጋለን። የኢትዮጵያ ሕዝብ ያስተሳሰብ፣ ያመለካከት፣ ያካሄድ አማራጭ ይፈልጋል። ጨለምተኝነት፣ ጽንፈኝነት፣ አጭበርባሪነት፣
አደርባይነት፣ አምባገነንነት፣ ሙሰኝነት፣ እኔ አውቅላችሁ ባይነት ወዘተ ከሀገራችን ፖለቲካ ምድራፍ እንዲርቁ መትጋት አለብን። ህገወጥ አሰራሮች አንሻም፣ ፍትህ እንፈልጋለን። በመረጥነው የሀገራችን ክፍል እንደ ልብ ተዘዋውረን የመስራት መብታችን፣ በሀገራችን ጉዳይ የመሰለን ሐሳብ የመሰንዘርና አድሎና ሙሰኝነትን ያለ ፍርሃት የማጋለጥ ዲሞክራሲያዊ መብታችን እንዲከበርልን እንሻለንና እኛም ለዚህ ድል የበኩላችንን በጎ ጥረት እናድርግ። ሁሉም ችግሮቻችን በአንድ ጀንበር አይፈቱምና በቅደም ተከተል በትግስትና በወደ ሰፊነት እኛም የመፍትሄ ሐሳብ እያቀረብን እንጠብቅ። ከፊታችን ያሉትን 2 ዓመታት በዚህ አይነት በጥሩ መንገድ መጓዝ ከቻልን መጪው ምርጫ ወደ ታላቋ ኢትዮጵያ የሚወስድን ድልድይ ይሆናል ብለን ተስፋ እናደርጋለን። ለአዲሶቹ መሪዎቻችን መልካም የሥራ ዘመን እንመኝላቸዋለን። Yeah.